ሰላም ጤና ይስጥልን። በዚህ ቪዲዮ ሞርስ ኮድ ወይም ዴይሊ ሲፐር ከማስተር ኮምፓስ ላይ በምንሞላበት ጊዜ ብዙዎቻችንን ያስቸግረናል። ይህን የሚያስቸግረን ምክንያት አሁን ላሳያችሁ ይፈልጋሉ። በዚህ ቪዲዮ የመጀመሪያው ነው ትልቁ የሚያስቸግረው አንደኛው ነገር ኮኔክሽናችሁ ስቴብል መሆን አለበት። ዳታ የምንጠቀም ሰዎች አብዛኛውን ጊዜ ኮኔክሽን የሚቆራረጥ ከሆነ ሲፐሩን በፍጥነት ላናገኝ እንችላለን። ሌላው እና ዋናው ምክንያት ምንድን ነው? እዚህ ጋር የምንመለከታት ኮይን ሙሉ መሆን አለባት። በቂ ኮይን ሊኖረን ይገባል። አሁን በዚህ በማሳያቸው ማስተር ላይ አንድ ታብ ማለት 17 ነው የሚያነሳብን። ስለዚህ እዚህ ጋር በማሳየው ኮድ ልክ እዚህ በምናየው ኮድ ላይ ኤፍ ላይ 4 ታቾች ያስፈልጋሉ፣ ኦ ላይ 3 ታቾች ያስፈልጋሉ፣ ኤም ላይ 2 እንደገና ኦ ላይ 3 ያስፈልግናል። አጠቃላይ የሚያስፈልጉን ታቾች ስንደምራቸው ከኤፍ 4 ኦ ላይ 3 7 ኤም ላይ 2 9 ኦ ላይ 3 12 ያስፈልጉናል። ስለዚህ በአንድ ታብ 17 የሚያነሳ ከሆነስ እዚህ ጋር ሊሞላልን የሚገባ ወይም በቂ ቁጥር የሚሆንን የሚገባው 12 ጊዜ 17። ስለዚህ በትንሹ 204 መድረስ አለበት እዚህ ይህንን ዴይሊ ሲፐር ለመሙላት ማለት ነው። ስለዚህ ያ ሁሉ ጊዜ መደመር አለባችሁ ማለት ሳይሆን ይሄ ቢያንስ ከፍተኛ ቁጥር ላይ ቢሆን በቀላሉ ይሞላላችሁ። ለምንድን ነው ፌል የሚያደርገው የሚለውን ከዚህ ይሄኛው ቁጥር በማነሱ ምክንያት ነው። ይህን ለማሳየት እስኪ ይህን ቁጥር እናሳንስ፣ ከ200 በታች እናርግና እንደማይሰራ እንላሳያችሁ። አሁን ትንሽ ቁጥር ነው። ስለዚህ ወደ ሲፐራችን እንመለስ። ሶሪ ኤፍን እንመልከት። ኤፍ ዶት ዶት ዳሽ ዶት ነው፣ ኤፍን አገኘን። ኦ ደግሞ 3 ዳሽ ነው፣ ዳሽ ዳሽ ዳሽ። ያው ፌል እያደረገ እንደሆነ እያየ ነው። እዚህ ጋር ያለው ቁጥር ትንሽ ስለሆነ ወዲያው ነው ፌል የሚያደርግብን። ስለዚህ ይሄ ቁጥር ቅድም በደመር ነው ልክ ከ200 በላይ መሆን አለበት። እስኪ ያንን ቁጥር ይሙላለን እና ቼክ እናደርጋለን። ይህ አይተናል ፌል ያደረገው እዚህ ጋር ያለው መጠኑ ሲቀንስብን ወይም በጣም ያነሰ ሲሆን እንደገና ፌል ያደርጋል። ስለዚህ የተወሰነ እንዲሞላልን መጠበቅ አለብን። ከዚህ እዚህ ጋር ኤፍ ማለት 1 2 2 ዶት 1 ዳሽ 1 ዶት 4 ነው ማለት ነው። ስለዚህ 4 ማለት በእኔ 1 ዶት 17 ነው፣ በአንዴ 17 ያነሳልና። ስለዚህ እነዚህ ኮዶች በሚሞሉበት ጊዜ ያንን ያክል ታችንን ያክል ሳንቲም እዚህ ጋር ሊሞላልን ይገባል። ስለዚህ እስኪሞላልን እንጠብቃለን። አሁን ስንመለከተው ከቅድም ካለ ከ200 በላይ ነው ያለው፣ 700 አካባቢ ደርሷል። ስለዚህ ይሄ በቂ ነው። እነዚህን አራቱን ሞርስ ኮዶችን ለማስገባት የአራቱ ማለት 12 ጊዜ ነው ታች የምናደርገው። እስኪ አሁን እኔ ኤፍ ማለት ዶት ዶት ዳሽ ዶት ነው፣ ኤፍን አገኘን። ኦ ዳሽ ዳሽ ዳሽ፣ ኤም ዳሽ ዳሽ፣ ኦ ዳሽ ዳሽ ዳሽ። ይህን ይመስላል። ስለዚህ በዚህ ቪዲዮ ሊያቀርብኩላችሁ እዚች ጋር ያለችው ቁጥር በቂ መሆን አለባት። በዛ ምክንያት ነው ብዙ ሰዎች ሲቸገሩ ስላየው ነው። ይሄ ቁጥር በቂ ሲሆን በቀላሉ መስራት ትችላላችሁ። ሌሎችም ቪዲዮዎች እንዲደርሷችሁ ይህንን ቻናል ተከታተሉ። አመሰግናለሁ።